በሀላባ ቁሊቶ ከተማ ለከተማችን ሁለንተናዊ እድገት የህዝቦቿና የባለሀብቶች ሚና ወሳኝ ነው በሚል መሪ ቃል የኢንቨስትመንት ፎረም ተካሂዷል። ከተማዋ ለኢንቨስትመንት ምቹ ብትሆንም በዘርፉ ላይ የሚጠበቀው የኃይል ውጤት እንዳልተገኘም ተገልጿል። በዋናነትም የኢንቨስትመንት ቦታዎችን የወሰዱ ባለሀብቶች በገቡት ውል መሰረት ማልማት ባለመቻላቸው ከተማዋን ተጠቃሚና ከሌሎች እህት ከተሞች ጋር ተወዳዳሪ ማድረግ አልተቻለም ሲሉ የሀላባ ቁሊቶ ከተማ አስተዳደር ከንቲባ አቶ ሀሩና አህመድ ገልጸዋል። ከተማዋ የረዥም እድሜ ያስቆጠረች ቢሆንም ከኢንቨስትመንት አንጻር የሚፈልገው ደረጃ እየመጣለም በዚህ ሰዓት ጥሩ የሆነ መነቃቃት እየተፈጠረና የኢንቨስትመንት ፍላጎትን በከፍተኛነት እየጨመረ ስለሆነ ጎዳ ላይ ያቀሩትን በውይይት ወደፊት እንዲመጡ ለማድረግ እና አዳዲስ ኢንቨስተሮችን በዚ ከኢንቨስትመንት አንጻር ጎዳ ላይ ያቀሩትን በአግባቡ ወደ ስራ እንዲገቡ ያለበትን ነባራዊ ሁኔታ በደንብ ለመግለጽ፣ ወደ ስራ ያልገቡ ደግሞ ከዚህ በፊት እርምጃ ተወሰደባቸው አሉ። እነሱንም ለመግለጽና አጠቃላይ ያሉ ምቹ ሁኔታዎች ምንድን ናቸው፣ ከመንግስት ምንድን ነው የሚጠበቀው፣ በመንግስት ደረጃ መሞባቸው ነገሮች ምንድን ነው። ቁሊቶ ከተማ አሁን ላይ በከተማዋ የኢንቨስትመንት ፍላጎት እያደገ በመምጣቱ ከደረጃ በታች የገነቡት ደረጃቸውን የጠበቀ ግንባታ እንዲገነቡ፣ ባዶ ቦታ አጥረው የተቀመጡ ደግሞ ወደ ስራ እንዲገቡና በውላቸው መሰረት መፈጸም በማይችሉት ባለሀብቶች ላይ እርምጃ ለመውሰድ ዝግጅት እየተደረገ መሆኑንም ተናግረዋል። የሚስተዋሉ ችግሮችን በመቅረፍ ከተማዋን በአጭር ጊዜ በኢንቨስትመንት ዘርፉ ላይ ተጠቃሚ ለማድረግ እንደሚሰሩም ከንቲባው አስታውቀዋል። በኢንቨስትመንት ፎረሙ የተሳተፉ አካላት እንደተናገሩት በአንዳንድ አካባቢዎች ላይ የሚተላለፉ የኢንቨስትመንት ቦታዎች መሰረተ ልማት አለመሟላትና ከይገበኛል ነጻ አለመሆናቸው በገቡት ውል መሰረት ግንባታቸውን ማከናወን እንዳላስቻላቸው ገልጸዋል። አንድ ኢንቨስተር ከስጋትና ከእንትን ምቹ ተደርጎ ነው አንድ ቦታ የሚዘጋጅለት። አሁን ላይ እኛ ወደ ፍርድ ቤት እየገባን ያለንበት ሁኔታ ነው ያለው። አንዳንድ ችግሮች እኮ በአስተዳደራዊ ውሳኔ ከአርሶ አደሩ ጋር ፈቶ ባለሀብቱ ማዘጋጀት ያስፈልጋል። ስጋት ላይ ደግሞ አንድ ነገር ግንባታ ራሱ የሚካሄድ አይመስለኝም። ከታች ያለው ብቻ መሰረት አንደኛ ደረጃ ላይ መሰረቱ ተጥሎ ወደ ላይኛው ዜሮ የሆነበት ማለት ነው። በቃ ጭራሽ ወደ ላይ እንደማይገነባ ተደርጎ እየታሰበ ያለበት አግባብ በጣም እየበዛ ስለሆነ እኔ እዛ አካባቢ ላይ እርምጃ የምንወስድ መሆኑ በደንብ መያዝ አለበት የሚል ነገር አለኝ። በአንጻሩ መሰረተ ልማቶች የተሟሉላቸውና ከይገበኛል ነጻ የሆኑ የኢንቨስትመንት ቦታዎች ላይ ባለሀብቶቹ ከደረጃ በታች ግንባታ እንደሚያከናውኑና ባዶ ቦታ አጥረው የተቀመጡ ባለሀብቶች መኖራቸውን ለውይይት በቀረበው ሰነድ ላይ ተመላክቷል። ተሳታፊዎቹ አክለውም የከተማዋን እድገትና ውበት በሚፈለገው መልኩ ለማምጣት ግንባታውን ብቻ ሳይሆን ጥራታቸው ላይና ግንባታቸው ሳይጠናቀቅ አገልግሎት በሚሰጡ ህንፃዎች ላይ ጭምር የእርምት እርምጃ ሊወሰድ ይገባል ብለዋል። የአካባቢው ማህበረሰብ ከባንኮች ጋር ተሳስሮ እንዲሰራና የሚፈለገው ውጤት እንዲመጣ በመንግስትና በግል የተቋቋሙ ባንኮችም ሆኑ መንግስት የሚጠበቅባቸውን ሚና መወጣት እንዳለባቸውም ተገልጿል። የሀላባ ቁሊቶ ከተማ ማዘጋጃ ቤት ዋና ስራ አስኪያጅ አቶ ጀማል አህመድ እንደተናገሩት የከተማዋን የእድገት ደረጃ በጠበቀ መልኩ ከሚከናወኑ 75 ግንባታዎች አብዛኞቹ ግንባታቸውን ያላጠናቀቁ ሲሆን 34ቱ ከደረጃ በታች የሆኑ ናቸው ብለዋል። ወደ ልማቱ ያልገቡ አጥሮ የያዙት ላይ ነው አክሽን እየወሰድን ያለና እስካሁን ባለው ጂ ፕላስ ዋን ገንብቶ ወደ ላይ ከፍ ያሉት ላይ ምንም አይነት አክሽኖችን ስላልወሰድን የመቀዛቀዝ ሁኔታዎች አሉ። እነሱን በጣም በደንብ ዛሬ መንገድረክ ያነቃቃልም ወደ ተሻለ ደረጃም ይገነባሉ፣ ከተማው የሚጠብቀውን የልማት ስራ ይሰራሉ የሚል እምነት አለኝ። በከተማው የኢንቨስትመንት ቦታዎችን ተረክበው የከተማውን ደረጃ በማይመጥን መልኩ ግንባታ ባከናወኑ 10 ባለሀብቶች ላይ የመጨረሻ የጽሁፍ ማስጠንቀቂያ የተሰጣቸው ሲሆን በተሰጣቸው እድል መሰረት የማስተካክሉ ከሆነም ሕጉ በሚፈቅደው መሰረት ቀጣይ እርምጃ ይወሰዳል ብለዋል። ዘገባውን ያደረሰን የደቡብ ክልል ከተማ ልማትና ኮንስትራክሽን ቢሮ የመንግስት ኮሚኒኬሽን ጉዳዮች ዳይሬክቶሬት ነው።